ሰዎች መልእክትም እንዲያስተላልፉን ነው። በዚያ አጋጣሚ እንዴት ነበር ኡነት እስካሁን ያያየን የነበረው 666 ነው ወይስ ሰውን የሚቀየር ነው የሚለው ወደ ነሱ ወስዳለው ማን ላስቀድም እንግዲህ ያስለማላቀው ማለት ነው። እሺ የመንግስት የሥራ ኃላፊዎች የተከበራችሁ የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች በዚህ ቦታ የተገኛችሁት ሁላችሁም በእግዚአብሔር አምላካችን ስም እንደምን ዋላችሁ? እግዚአብሔር አምላካችን ሁላችንም በዚህ ቦታ እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁን። እግዚአብሔር ሰላም ስለሰጠን ነው። እግዚአብሔር ስለጠበቀን ነው እዚህ ቦታ የተገኘ ነው። በእውነት እኔ ዛሬ የዚህን የፍቅር ማዕድ ዓላማ ወይ አሰራር ስሰማ በእጅጉ ተደነቅያለሁኝ። ይሄ ፈቃደ እግዚአብሔር ያለበት ነው። የእግዚአብሔር ፈቃድ ነው። እግዚአብሔር አምላካችን ምንድን ነው ያለው? ስድስት ቀን ሙሉ ስራ አንስራ በሰባተኛው ቀን ግን እረፍት ነው። ስድስት ቀን ሙሉ ግን ስራ አንስራ ያለ። ስለዚህ ስለ ስራ የሚመክር ስለ ስራ የሚያነሳሳ ትልቅ ማህበር ነው፣ ትልቅ ድርጅት ነው። የእግዚአብሔርን ቃል የሚያስተጋባ የሚተረጉም ነው ማለት ነው። ይሄ ፈጣሪ ቃል ነው ስራ አንስራ የሚለው ማለት ነው። ስለዚህ ወጣት ልጆቻችን እንዲሰሩ እንዲያለሙ የእግዚአብሔር ቃል አጋዥ አድርጎ እየሰራ እየተንቀሳቀሰ ነው ያለ። ጥረገረ በወዝ ብላ ነው የሚለው መጽሐፋችን። ሁላችንም እንድንሰራ እንድንቀሳቀስ ሊሰራ የማይወድ አይብላ። ስለዚህ የማይሰራ ሰው ሁሉ ድሃ ነው፣ አስተሳሰቡ ሁሉ በጣም የወረደ ነው። የማይሰራ ወጣት ካለ እንግዲህ የሚሰራው ነገር ሌላ ነው። ስለ ልማት የማያስብ ካለ ማለት ነው የሚሰራው መጀመሪያ አይምሮ አልተሰራም። አንድ ሰው ስራ ለመስራት አይምሮ መሰራት አለበት፣ አይምሮ መዘጋጀት አለበት ማለት ነው። ስለዚህ ይሄ ማህበራውን አይምሮ እያዘጋጀ ነው። አይምሮአችን እንዴት እንደምንሰራ እኔ በእውነት እኔ ተምሬያለሁ በራሴ። አሁን ወንድማችን ልጃችን እንዴት እንደገለጸው ማለት ነው እንደው ብዙ ነገር ተሸውደናል። ብዙ ነገር መስራት እየቻለ ጥበቡን እኮ እንዴት አድርጎ አሳየን እኮ እንዴት ከትንሽ ነገር መነሳት እንዳለብን እንዴት በትንሽ ነገር መስራት እንዳለብን እንዴት መለወጥ እንዳለብን እኮ እኔ አሳይቶኛል። እኔ ለራሴ በጣም ትልቅ ትምህርት አግኝቻለሁ። ስለዚህ ከዚህ ትምህርት ወስደን ወጣት ልጆቻችን የተማራችሁ ብዙ አላችሁ። አገራችን ኢትዮጵያ የታደለች ናት። አርባ ምንጭም የታደለች ናት። በእውነት ብዙ ነገር አለን፣ ብዙ ሀብት አለን። ብዙ መስራት የምንችልባቸው ብዙ ነገሮች አሉ። እኛ እኮ የታደልንን ስንል ዝም ብለን አይደለም፣ እኛ አልሰራንም እንጂ ሰፊ መሬት አለን፣ አመት ሙሉ የሚፈስ ውሃ አለ፣ ጉልበት አቅም አለን፣ ሁሉም ነገር አለን። ግን እኛ ያጣነው ወኔ ነው፣ መነሳሳት ነው፣ ጥበብ ነው ያጣነው። እና ጥበቡን አሳይተውናል። በዚህ ጥበብ መሰረት ሰርተን እንድንለወጥ አሳስባለሁ። ስለዚህ ይሄ ማህበር የ666 ነው ሌላ የሆነ ዓላማ ያለው ነው ብሎ የሚናገሩ ሰዎች ይሄ እውነት እንግዲህ ተልእኮ ከምን እንደሆነ ሊመረመር ያስፈልጋል። ስራ እንዴት እንደሚሰራ የሚያሳየን ድርጅት 666 ነው ማለት 666 ምንድን ነው? ያ እኮ ሌላ ነው። ከዚህ ጋር የሚገናኝ ይሄ ስለ ልማት ጉዳይ ነው የሚያወራው። እናልማ ነው። አልሙ፣ ተለወጡ፣ አትራቡ፣ አትጠሙ ነው እያለ ያለ። 666 ደግሞ ያ ሌላ ነው። እንግዲህ በመጽሐፍ ቅዱስ ላይ ተጻፈ፣ እሱን መተንተን ውስጥ አያስፈልግም። ይሄ የእግዚአብሔር ፈቃድ ነው ነው የእግዚአብሔር ፈቃድ ነው። ይመስገን።
ስለዚህ እኔ ቦኖቱ በእጅጉ ማህበሩን አመሰግናለሁ አዛጋጆችንም መስራቾችንም አመሰግናለሁ እግዚአብሔር ስላችሁን የተባረከ የተቀደሰ ያድርግልን ወጣቶችን ደግሞ እንዲሁ እንዲሰለጥኑ ወደዚሁ ማህበር እየመጡ እንዲሰለጥኑ አብያተ ክርስቲያናትን በመጠቀም በቤተ ክርስቲያኖቻችንን እዚሁ እንግዲህ እንዳርባ ምንጭ ከተማ እንደጋሞ ዞንም እኛ በዚሁ አካባቢ ስላለን በሁሉ በከተማችን ውስጥ ያሉ ወጣቶችን እየመጡ እየሰለጠኑ የኤድሉ ተጠቃሚ እንዲሆኑ በቤተ ክርስቲያን በኩል በመናደርጋቸው ጉባኤያት በመናደርጋቸው ስብሰባዎች ሁሉ ይህንን ቅስቀሳ ለማድረግና ለማስተማር ቃል እየገባው ንግግር እየጨረሳለሁ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ያው እኔ ስሜ ሙስጠፋ አህመድ ነኝ የጋሞ ዞን የሃይማኖት ፎረም የእስልምና ተወካይ ነኝ እዚህ ጋ ሁሉም ነገር አላህ አስቀምጦታል አርዝቀን መቅሱድ ኢላላህ ይላል ርዝቅን የተባለች ነገር በሙሉ በእኔ እጅ ነው እኔ ረዝቅሃለሁ ብሉዋት ከመጥና ከውስጥ ሁሉ ሸይ ማደሰበብ ለምረዝቀ ነገር ግን ሰበብ ሁን ይላል ምን ማለት ነው ቁጭ ባልክበት አትደረግ ማለት ሰበብ ያስፈልጋል ባለፉ ጊዜያቶች ላላህን አሁን ማመስገን ትልቅ ነገር ማመስገን ይገባናል እኛ ባለፉ ወራቶች ባለፉ አመታቶች ለሀገርም ለወገንም ለሃይማኖትም የማይጠቅም ብዙ አዋራዎች ነው አሁን አልሐምዱሊላህ ረብል ዓለሚን በመንግስት በኩል በህዝብ በኩል ወደ ሰላም እየመጣ ነው አሁን ሁሉም ነገር ወደ ሰላም ላይ ያመጣል ሁሉም አንዳንድ ሰው የሰይጣን ሰይጣን እኮ በአካል ነው አናየው እንደዚህ መጥቶ በፊት ለፊት ሰይጣን እኔ ሰይጣን ነኝ ይሄ ነገር አይጠቅምህም ይሄ ነገር ይጠቅምሃል ብሎ አይመክረንም በእኛው ውስጥ በእኛው አምሳል የሰይጣን መንፈስ የለበሳል ያልሆነም የሚቀይር ይሄ ነገር እንደዚህ አርጎ ሌላ ቀጥቶ የሚሰጥ ይሄ አሁን አባታችን እንዳለ 666 የሚለው ነገር ሚያራው ሰው ነው ራሱ አቆማና ይሄ የውጭ ችግር ስለሆነ ስለማያቆም እንጂ በምን መልኩ አጥቶ ነው የ666 የሚሆነው ይላል አሁን ችግር ስላለበት ዝም ብሎ ከመቀመጥ ማቆላመጥ የሚባል ነገር አለ። ስለዚህ ብቃትና ጥራት 100% ላይ ትሪስ የሚባል ነገር ትክክለኛ ሰው በስራ ቦታ ብቻ አይደለም ባለስልጣኖቻችን ሁሉ መከን አለበት በእውቀት አለበለዚያ የሚከብዳችሁ ጥያቄ ሲመጣ ትክክለኛውን ነገር ለማስቀመጥ ከብዳችሁና ሌላ ጉዳት ያለው ነገር አለመሸነፍ መሸነፍ እንኳን ነው ስለዚህ ይሄ ስልጠና በጣም የረከሁበት እኔ ራሴ ከኔ ጋር የተያያዘ ነው እኔ እያየ ነው የሚያወራኝ አላስፈላጊ ነገሮች ባስቀመጠው መስፈርት ሁላችንም እያንዳንዳችን ቤት ያንን ቤት የሚያስፈልገኝ ነገር እኮ ለጎረቤት ብዙ የሚያስፈልገው ነገር አለ አለማያት ነው እንጂ አለማያት በተዘዋዋሪ እኮ ማድረስ እኔ ምንድን ነው አንድ ጊዜ በጋሞ ዞን የሆነ አደጋ ደርሶ ማለት ነው ይሄ ደውለታ ሳይሆን መጅሊስ ላይ ተነሳውና ወንድሞቻችን ሃይማኖት ዘር ጎሳ እኛ እንድንተዋወቅ እንድንጋባ እንድንጠቀመው እንጂ አንዱ የበላይ አንዱ የበታች እኔ እንደዚህ ያለ ጎሳ ነኝ እሱ ቤት ባሉበት ማይጠቅም ነገር ነው እንደዚህ ችግር በጋሞ ጎፋ አካባቢ እንደዚህ እርዳታ ተጠይቆ በአንድ ሶላት በአንድ ወቅት ብቻ እንደዚህ የማይጠቅማችሁ ልብሶች የማይጠቅማችሁ እቃዎች ለሌላው የሚጠቅም ቤትህ የተቀመጠ አንተ የማይጎዳ ነገር እንደዚህ ወገን ተቸግሯት ብዬ አንድ ጊዜ በተናገርኩት በአንድ ሰዓት ወደ 7 ማዳበሪያ ልብስ ነው ሰብስቤ ለሚመለከቱ ክፍያቸዋለሁ
ሌላው በመጨረሻ ወንድሜ የሰጠው ስልጠና በጣም የሚገርም እኔ በጣም ተገርሚያለሁ እውነት ለመናገር እኔ እድሉን ባገኝ በተረጋጋ መንፈስ እንደገና ቁጭ ብዬ በሰላም ደስ ይለኛል በስልጠናው ውስጥ የተጠቀማቸው ቃሎች ሁሉ በእግዚአብሔር ቃል ላይ የተመሰረቱ ናቸው በጣም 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 የሚገርም ዝግጅት ነው የት አለ አለ በእውነት እግዚአብሔር ይባርክ አሜን ይሄ በጣም ትልቅ ስጦታ የሰው ህይወት ለመቀየር የተወሰነ ምክንያት ነው የሚፈልገው ዛሬ እዚህ ከተቀመጠው ሰው ብዙ ሰው የወደፊት ህይወቱን መስመር አግኝቷል ብዬ አስባለሁ እንዴት ማድረግ እንደሚችል እንዴት መለወጥ እንደሚችል ራሱን እንኳን እንዴት ማስተዳደር እንደሚችል ከዚህ አሁን በአጭር ጊዜ ከተሰጠው ነገር ውስጥ ብዙ ነገር አግኝታችኋል ብዬ አስባለሁ እንዲህ አይነት ሰው ደግሞ በወጣቶች መካከል መኖሩ መታደል ይህንን ተጠቀሙ እውነቴን ነው በጣም ተጠቀሙ የመስሪያ ቤት ኃላፊዎችም ይህንን ለማስፋት ሞክሩ ይሄ በጣም መውረድ ያለበት ትልቅ ነገር ነው እና እግዚአብሔር ሰውን ለመርዳት ሲፈልግ የተለያዩ መንገዶችን ይጠቀማል ዛሬ ይህንን ሰው ተጠቅሞ እግዚአብሔር ብዙ ነገር አስተምሮናል እኔ በጣም ነው የተደሰትኩት እግዚአብሔር ይባርክ ከዚህ በተረፈ እኛም ያው የሃይማኖት ሰዎች እግዚአብሔርን ወክለን በዚህ ምድር አለ እግዚአብሔርን እና ሰውን እናገናኛለን ለሰውም እንጸልያለን እግዚአብሔር መልስ እንዲመጣ እናረጋለን ኑሯችን ይሄ ነው የሰው ህይወት ሲለወጥ ነው ደስታችን እና ስለዚህ በመጨረሻ አባክሬ መናገር የምወደው አንደኛ ሰማይና ምድርን የፈጠረውን እግዚአብሔርን ፍሩ እግዚአብሔርን ያልፈራ ሀገር እየጠፋ ነው እናንተ አለ ትላላችሁ እንዴ ትልቅ የሚባሉ ሀገሮች እኮ ጠፍተዋል ከእንስሳ ይሰዋል ውሻ ታጥቆ ያድራል ወንድ ለወንድ ይጋባሉ ሴት ለሴት ይጋባሉ ተበላሽተዋል በምንድን ነው ይሄ መጣው እግዚአብሔርን ባለማፍራት እግዚአብሔርን ባለማወቅ ስለዚህ እግዚአብሔርን ፍሩ የሚለውን በጣም አሰምራለሁ የጥበብ ሁሉ የእውቀት ሁሉ መደምደሚያው የመጀመሪያው እግዚአብሔርን መፍራት ሁለተኛው ወላጆቻችሁን አትርሱ ተግፏቸው እርዷቸው እግዚአብሔር ይርዳል እሺ እግዚአብሔር አምላካችን የተመሰገነ ይሁን በቅድሚያ ይህንን ራእይ ከላይ ያቀበላችሁ እግዚአብሔር ናውና እግዚአብሔር የተመሰገነ ይሁን ለማለት ወዳለው እንደገና ደግሞ ይህንን ራእይ የተቀበላችሁትን ራእይ ወደዚህ ወደ ከተማችን ለትውልዱ ለወጣቶቻችን ያመጣችሁ ወገኖችንም በሃይማኖት ተቋም ስም ልባርካችሁ ወዳለው እግዚአብሔር አብዝቶ ይባርካችሁ እንግዲህ የፍቅር ማዕድ ይላልና ዋናው ቁንጮ ሐሳቡ ፍቅር ማለት እንግዲህ በታላቁ መጽሐፍ ፍቅር እግዚአብሔር ነው ይህንን ደግሞ በመጽሐፍ ቅዱስ በቁርአን በተለያዩ እግዚአብሔር ለቤተ ክርስቲያን በሰጡ መጽሐፍቶች ስለ ፍቅር ብዙ ማብራሪያዎችን እናገኛለን በዚህ ይህንን ርዕስ አድርጋችሁ ደግሞ በሚገርም ጥበብ እግዚአብሔር በሰጣችሁ እውቀት ይህንን ክህሎት በዚህ ሰዓት ደግሞ እንድታስተላልፉልን ትልቅ ትምህርት ትልቅ እውቀት እንድንሰንቅ አድርጋችኋልና ለባለራእዮች ለግሜ እግዚአብሔር ይባርካችሁ እያልኩ እግዚአብሔር ፈጣሪ ራሱ ሰራተኛ ነው በመስራት የታወቀ ነው ፍጥራን እኛ ደግሞ ሰዎች እንድንሰራ እንድንለወጥ ፈጣሪ እግዚአብሔር ራሱ ይፈልጋል ስለዚህ ወጣቶቻችን የአርባ ምንጭ ከተማ ወጣቶቻችን በመስራት ራሳችሁን በመስራት ቤተሰቦቻችሁን በመስራት አገራችንን
እንድንለውጥ ይጣበቅብናል ይሃናፍነት ተጥሎብናል ይህንን ወደፊት ማስኬት ማራመድ ከያንዳንዳችን ይጣበቃልና እግዚአብሔር የተመሰገነ ይሁን አመሰግናለሁ አምላካችን እግዚአብሔር ለዘላለም ይተባረክ ይሁን እኔ መጣሁት አይናለም ይባላለሁ ከኢትዮጵያ ወንጌላውያን አብያተክርስቲያናት ህብረት ነው ወንድማችን በሰጠው ስልጠና ላይ ትንሽ ነገር ልበላችሁና ወደሚቀጥለው ሰጠዋለሁ ምንድነው ወደ መጨረሻ አካባቢ እሱ ያለውን ልገምላችሁ ባለንበት ሁኔታ የብዙዎቻችን የኢትዮጵያውያን ችግር ምንድነው ባለንበት ሁኔታ ሳትስፋይድ ነን አባቴ የሰራው የጭቃ ቤት እኔን ያቆራኛል እናቴ የኖሮቹ ኑሮ እኔን ደስ ብሎኝ ነው የምኖረው የእንትና ልጅ ነኝ ብዬ ማለት ነውና ቀደም እንዳለው ልብሶች አሉ ነው ልብሶች አሉ ግን ስንት ስቴፕ እንዳለፈኛ ነው የምናውቀው ሌላው ማለት እንፈልገው አባቴን ያስቸገረው ችግር እኔን ካስቸገረ ዴም ሳምሲንግ አባቴ ቻሌንጅ አድርጎት ያቃተው ነገር እኔን አልፎ ለልጆቼ መሄድ የለበትም እኔ ሩጫ መራመድ አለብኝ የኔን ሩጫ መጠበቅ ነገር አለ ማለት ነው ስለዚህ ምን ልላችሁ ፈልጋለሁ መሰላችሁ ባለንበት ሁኔታ ላይ ሳትስፋይድ አንሆን አንደኛ ነገር ሁለተኛ ነገር የአባቴ ቻሌንጅ እኔን ሊያናድደኝ ይገባል አባቴን ያስቸገረው ነገር እኔን ሊያናድደኝ ይገባል እናቴን ያስቸገራት ነገር እኔን ሊያናድደኝና ልነሳበት ይገባል ሶስተኛ ነገር ደግሞ ከውጪ ስንለምን ልክ ስጦታ ከእግዚአብሔር እንደምንቀበል እንጂ የሚመስለን አያናድደንም ስለዚህ በችግሮቻችን ላይ እንናደድ ሁለተኛ ነገር ደግሞ ቤተሰቦቻችንን ቻሌንጅ ያደረጉትን ነገሮች ላይ እንናደድ ሶስተኛ ነገር እርዳታ ሲቀበል እንናደድና ወደ ስራ እንግባ ወንድሜ ደግሞ ባነሳው ነገር ላይ ስራ ሲጀመር ሰይጣናዊ መሆን አይችልም ኢሉሚናንቲ መሆን ስራ እንስራ ተብሎ ኢሉሚናንቲ አይደለም ምክንያቱም ገና ምድርና ሰማይ እንደተፈጠረ ገና አዳምና ሔዋን እንደተፈጠሩ ምድርን ጠብቋት ገና ሳይረገሙ እንኳን ማለት ነውና እግዚአብሔር እንድንሰራ እሱ የሥራ አምላክ ስለሆነ እንድንሰራ ይፈልጋል አዲስ ኪዳን ላይም ብንመጣ ስለ ሥራ የሚከለክል ነገር የለም ከጳውሎስ በላይ የሰበከ የለም ጳውሎስ እንኳን እየሰፋ ሰፋል ስለዚህ በምንም መናፍ ይሄ አምልኮ ወይም ከአብያተ ክርስቲያናት ጋር ከምን ጋር ከምን ጋር ማገናኘት አይቻልም ሥራ የእግዚአብሔር ትእዛዝ ነው አመሰግናለሁ ሁላችሁንም በእግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስም ሰላም ላለው ቀጥታ ፕሮቶኮል ሰላምታም ሳልገባ ወደ አስተያየት እንዳለን ሳልም ስለሄደ እኔ ትንሽ አፍጄ ነበር የመጣሁት ወንድማችን ሲቆም እንደውም ቤተክርስቲያን ያለ መሰለኝ በጣም ደግሞ የምናገራቸው ነገሮች ሁሉ በመጽሐፍ ቅዱስ ውስጥ ያሉ ነገሮች ናቸው ምንም ከ666 ጋር ግንኙነት የለውም ስራ ደግሞ በመጽሐፍ ቅዱስ ለኛ ለሁላችን የተሰጠ ትእዛዝ ነው ያልሰራ ምን ይላል አይብላይ ይሄ መጽሐፍ ቅዱስ ቃል ነውና ስራ እንድንሰራ እኛም ቅድም ወንድማችን እንዲሆን እኛ እሱ ወገን ብቻ ሳይሆን እኛ ልንሰራ ልናደግ ልናስተምር የሚገባው ነው ያስተማረው ስለዚህ ከኛ የሚጠበቀው እነዚህ ያደጉት አገሮች ታምር ሆነው ሳይሆን ሰርቶ ነው በለጸጉት እኛም ልንሰራ ዘንድ ይገባል ስራ እንስራ አገራችንን እንለውጥ ቤታችንን እንለውጥ ማለት ከ666 ጋር ምንም ግንኙነት የለውም በጣም ደስ በሚል ሁኔታ እንደዛሬ የተደሰኩበት ጊዜ አላገኘሁም እንዲሁም እንዲህ አይነት አንዳንድ ስልጠናዎች ሄደን እንዲሁም አንዳንድ ጥሩ ያልሆኑ ነገሮችን ሰምተን መጣለኝ ዛሬ በጣም አስተማሪ የሆነ መካሪ የሆነ መጽሐፍ ቅዱሳዊ የሆነ ትምህርት ነውና ተግባራዊ ብናደርግ እኛን ይለውጣል ስለዚህ ሁላችንም ይህን ትምህርት ተጠቅመን ተግባራዊ እናደርግ የሚለውን አመሰግናለሁ
እጅግና መሰግናለን እንወዳቸዋለን እና ከብራቸዋለን በዚህ አጋጣሚ አንድ ቃል ልግባኝ እዚሁ እንደቆሙ ማለት ነው እነሱ እምነቱ እኛ ደግሞ የምድሩ በደንብ አስተምረን ሰዎች ስኬታማ እንዲሆኑ እናደርጋለን በፍቅር ማአድ ውስጥ ማለት ነው እና መሰግናለን ወደ ቦታችን ቴንኪው ወዳጆቻችን